በተለይ ደግሞ በመካከለኛው ምስራቅ የተደላደለ ህይወቷን ጥላ የእሀተማሪያም ወይስንዱ ዋነኛ ገልጋይ እንደነበረች የተናገረችው ወይዘሮ በኃይሏ ፍላቴ ግለሰቧ እኛም ብቻ ሳይሆን ከሁለት በላይ ታላቅ የሃይማኖት አባቶችን አሳስተለች። ለዚህም ኦርቶዶክሳዊ አስተምሮት መለሰ ተአምር የሚባል አመተ ሄኖክ የተባለ መጽሐፍን ያነበበ ኢንጂነር ያስተምራት ነበር። በእርሱ አስተምሮት ሳቢያ ሰንበት ቅዳሜና እሁድ መሆኑ ቀርቶ ሰኞና ማክሰኞ እንደሆነ ተሰበከልን። የክርስትና ስማችን ተቀየረ። የአብይ ጾም እንድናፈርስ ተደረግን። ገና ያልተወለዱ ህፃናትን እፈልጋለሁ አምጡልኝ ትለን ነበር ብላለች። ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? ቤት ከረማችሁ? በያላችሁበት ሰላማችሁ ይብዛ፣ ጤናችሁ ይብዛልን እያልን ወደ ዛሬ ጉዳያችን እንገባለን። ሁለት የሷ ተከታታዮች ተሳስተናል ብለው ይቅርታ ጠይቀው በኢትዮጵያ ኦርቶዶክስ ቤተክርስቲያን ቴሌቪዥን ቀርበው ያደረጉትን ውይይት ነው እናቀርብላችሁ። በመቀጠል ንጉስ የስምንተኛው ንጉስ ነኝ የሚለው በላቸው አብዬ ትላንትና ተፈቷል። ስለ ስሩ ሁኔታ የተወሰነ ነገር ተናግሯል፣ ጽፏል። እሱን እንነግራችሁና በመጨረሻ ዛሬ ሪከርድ የሰበረውን በአንድ ቀን የኢትዮጵያውያን የመያዝ ሪከርድ የሰበረውን የዶክተር ሊያ ታደሰን ሪፖርት እንነግራችኋለን። ተከታተሉ። የእሀተማሪያም ስንዱ ተከታዮች ይቅርታ ጠየቁ። ራሷን እሀተማሪያም ነቢይት፣ ቀጣዩ የኢትዮጵያ ንግስት ወዘተ በማለት በአገር ውስጥና በውጭ አገር የሚገኙ በርካታ ወገኖችን ኦርቶዶክሳዊ በሆነ ስብከቷ በማሳሳት የምትታወቀው ግለሰብ ተከታዮቿ መካከል ሁለት ወገኖች ከተሳሳተው አካሄዳቸው እንደተመለሱ በመመለሳቸውም መደሰታቸውንና በድርጊታቸውም መጸጸታቸውን ገለጹ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ሰሞኑን አቀበት እምነት በተሰኘው ከሐሰተኛ ነቢያት ተጠበቁ በተሰኘው ተከታታይ ፕሮግራሙ ላይ በመቅረብ በቀደምት ጊዜያት ግለሰቧ ተከታዮች የነበሩት ወይዘሮ በኃይሏ ፍላቴና ወጣት መቅደም ቦጋለ በሰጡት እማኝነት ግለሰቧ ለመረጃዎች ያላት ከፍተኛ ቀረቤታነትን በመጠቀም ተሳስታ አሳስተናለች ብለዋል። በተለይ ደግሞ በመካከለኛው ምስራቅ የተደላደለ ህይወቷን ጥላ የእሀተማሪያም ወይ ደግሞ ስንዱ ወይ ትግስት ዋነኛ አገልጋይ እንደነበረች የተናገረችው ወይዘሮ በኃይሏ ፍላቴ ግለሰቧ እኛም ብቻ ሳይሆን ከሁለት በላይ ታላቅ የሃይማኖት አባቶችን አሳስታለች። ለዚህም ኦርቶዶክሳዊ አስተምሮት መለስ ተአምር የሚባል አመተ ሄኖክ የተባለ መጽሐፍን ያነበበ ኢንጂነር ያስተምራት ነበር። በእርሱ አስተምሮት ሳቢያ ሰንበት ቅዳሜና እሁድ መሆኑ ቀርቶ ሰኞና ማክሰኞ እንደሆነ ተሰበከልን። የክርስትና ስማችን ተቀየረ። የአብይ ጾም እንድናፈርስ ተደረግን። ገና ያልተወለዱ ህፃናትን እፈልጋለሁ አምጡልኝ ትለን ነበር ብላለች። በቀድሞ ጊዜያት የሰንበት ትምህርት ቤት ተማሪ እንደነበረች የተናገረችው ወይዘሮ በኃይሏ በውጭ አገር ከነበራት የማህበራዊ አምድ ግንኙነቶች የተነሳ ለእሀተማሪያምና ለእንቅስቃሴዋ በሳምንት 10 ኩንታል በላይ ጤፍ መግዣ ገንዘብ እንደምታሰባስብ የገለጸች ሲሆን ከግለሰቧ አገዛዝ ነፃ በመውጣቴ ፈጣሪን በእጅጉ አመሰግናለሁ። በግለሰቧ ሐሰተኛ ትምህርት ተታለው ከአሜሪካ፣ ከአውሮፓ፣ ከመካከለኛው ምስራቅ ድረስ ትዳራቸውን ፈተው ስራቸውን ጥለው ህይወታቸው የተበላሸ በርካታ ወንድሞች፣ እህቶች እንዲሁም የሃይማኖት አባቶች ወደ ቀድሞ ህይወታቸውና እምነታቸው እንዳይመለሱ ከፍተኛ እፍረት ይዟቸዋል በማለት በኃይሏ የነበረችበትን አስከፊ ህይወት ገልጻለች። እሀተማሪያም ወይ ደግሞ ስንዱ ወይ ደግሞ ትግስት ተፈታወቅ በቅርቡ የአስቸኳይ ጊዜ አዋጁን እና የጤና ባለሙያዎች ምክርን ወደ ጎን በመተው የምን ኮሮና ነው፣ ውጡ፣ ተቃቀፉ፣ ተጨባበጡ በማለት ጥሪ ማቅረቧን ተከትሎ በጸጥታ ኃይሉ በቁጥጥር ስር መዋሏ ይታወሳል። የእንግሊዝ ዜግነት ያላት ስንዱ ይህን መሰል እንቅስቃሴ እንድታካሄድ እንዴት ቻለች የሚለው ጥያቄን የህብር ራዲዮ የአዲስ አበባ ተባባሪ ዘጋቢ ያነጋገረው አንድ ለውጭ ጉዳይ ሚኒስቴር የቀረበ ምንጭ እንደገለጸው ግለሰቧ ከምርጫና የፖለቲካ ሩጫ የሚያግዳት እንደ ፓስፖርት በየአምስት ዓመቱ የሚታደሰው መታወቂያ አላት። ያ ባይሆን ኖሮ ልክ 6 ወራት በላይ መቆየት ወደ መጣችበት በተጠረዘች ነበር ብሏል። በየአምስት ዓመቱ የሚታደስ ቢጫ መታወቂያ አለች የምትሰጥ። አሁን እንኳን ከለሯ ተቀይሯል፣ ሌላ ሆናለች፣ እንደ ካርድ ሆናለች። ስለዚህ የትኛውም ትውልድ ኢትዮጵያ የሆነ ዜግነቱን የቀየረ ሰው ያቺ ካርድ ሲያመለክት ለአምስት ዓመት ተሰጥተዋለች። በዛ ምክንያት ነው እንግዲህ
አሁን ተጠርዛ ወደ እንግሊዝ ማትባረረው ወደ ራሷ ወደ ዜግነቷ ሀገር እንዳትደረግ የሚያደርጋት ያ ህግ ነው። የስምንተኛው ሺ ንጉስ ነኝ የሚለው በላቸው አብዬ ከቀናት ስር በኋላ ትላንትና እንደተፈታ ራሱ በራሱ የፌስቡክ ገጽ ላይ አሳውቋል። እንግዲህ በባለፈው ከእህተማርያም ቤት አስቸኳይ አዋጁን በመጣስ ተጠርጥሮ ተይዞ ከነጓደኞቹ ታስሮ ነበር። እዚህ ምስሉ ላይ እንደምታዩቸው እነዚህ ሶስቱም የእህተማርያም ተከታዮች ናቸው። መሃል ላይ ያለው የስምንተኛው ሺ ንጉስ ነኝ የሚለው በላቸው አብዬ ነው። እንደምታዩት ትላንትና ከሰዓት በኋላ ተፈቷል ማለት ነው። ስለ ስሩም በፌስቡኩ እንደዚህ ብሏል። የታሰሩትን የሚፈታ ጌታ አምላካችን እግዚአብሔር ነውና እርሱ የተመሰገነ ይሁን። አንዳች ወንጀል የሌለባቸውን እናታችንን ንግስታችንን ንግስተ ነገስታት እህተ ማርያም ዘኢትዮጵያንና ሌሎች ሁሉንም እስረኞች በቶሎ ከአሰልቺው እስር ቤት እንዲያወጣልን ሁላችንም በጸሎት እናስባቸው ብሎ መልእክቱን አስተላልፏል። እየተከታተልን ስለ ስምንተኛው ንጉስ ነኝ ስለሚለው ልጅ የደረሰን መረጃ ለእናንተ እናደርሳለን ነው የምንለው። ባለፉት 24 ሰዓት ውስጥ በተደረገው 1843 የላብራቶሪ ምርመራ 25 ሰዎች በሽታው ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰው ቁጥር 187 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ኢትዮጵያውያን ሲሆኑ 24 ወንድና 1 ሴት እንዲሁም እድሜያቸው ከ17 እስከ 65 ዓመት እንደሆነ ታውቋል። የመኖሪያ ቦታቸው አዲስ አበባ የሆኑት 21 ሲሆኑ 2 ከደቡብ ክልል ሲሆኑ ሀዲያና ካምባታ ዞን ናቸው። 2 ከኦሮሚያ ክልል ቦረና ለይቶ ማቆያና አዲስ አበባ ዙሪያ ልዩ ዞን ይገኛሉ። የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዙ ሰዎች ጋር ያላቸው ግንኙነት እንደሚከተለው ቀርቧል። የውጭ ሀገር ጉዞ ታሪክ 3 ሰዎች፣ በበሽታው ከተያዙ ሰው ጋር ግንኙነት ያላቸው 3 ሰዎች፣ የውጭ ሀገር ጉዞና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው 19 ሰዎች። ይሄውላችሁ በሽታው ምን ያህል እየተስፋፋ እንደመጣ ማሳያ ይሄ ነው። 19ኙ ሰዎች በቀጥታ በሽታ ከያዘው ሰው ጋር ግንኙነትም የላቸውም፣ ወደ ውጭ ሀገርም አልተጓዙ። ስለዚህ በባለፈው 3 ቀናት አው የአራት ቀናት አጨማበሩን ስታዩት 4 5 17 25 ነው። ባለፉት 4 ቀናት ብቻ 51 ሰዎች ተይዘውብናል። በጣም ያሳስበው ሌላው 19ኙ የሚሆኑት ዛሬ እንኳን የተመረመሩት ምንም አይነት ቀጥታ ከበሽተኛው ሰው ጋር ግንኙነት የላቸውም። ይሄ ደግሞ የሚያሳየው በሽታው በጣም እየተስፋፋ እንደሆነ ነው፣ በተለይ አዲስ አበባ ላይ። ስለዚህ እባካችሁ ራሳችንን ጠብቁ፣ ይሄ በሽታ እንዳያጠፋን። ይህንን አስቸጋሪ ጊዜ ተጠንቅቀን እንለፈውና ከዛ ወደሚቀጥለው ህይወታችን እንግባና ሰላማዊ ህይወት እንኑር። አንዘናጋ ፕሊዝ። በሽታው ባለፈውም በተለያየም ጊዜ እንደነገርኳችሁ መጀመሪያ ይመጣል፣ ከዛ በኋላ በመሃል እንደሌለ ይሆናል። እንዘናጋለን፣ ዝም ይላል፣ ዝም ይልና በኋላ ላይ ፈነዳልና ወደ መፈንዳቱ ይሄድን ይመስለኛል። በተከታታይ ከአምስት አራት ትላንትና 17 ዛሬ 25 ሰው ተይዞብናል እና አካሄዱን ስታዩት በጣም ነው የሚያስፈራው። እባካችሁ እንጠንቀቅ፣ በተለይ ይሄ ርቀት መጠበቅ፣ ጉዳይ ከሌለን ከቤታችን ባንወጣ፣ እጃችንን መታጠብ እና የተለያዩ ነገሮች። ዋናው ነገር ግን ይሄ ነገር እንደዚህ ሊስፋፋም የቻለውም ቁጥሩም ሊጨምር የቻለውም እኛ ያለንን አመለካከት መጀመሪያ የዛሬ ወር 2 ወር በሽታው ሲገባ የነበረን ጥንቃቄ የነበረን ፍርሃት፣ ለስንት ለሰዓታቶች ተሰልፈን ሳኒታይዘር እና ማስክ እንዳልገዛን ለጥንቃቄ የሚረዱንን እቃዎች፣ ዛሬ የገዛነውን ማስክ እንኳን የማናደርግበት እጃችንን የማንታጥብበት የመዘናጋት ጉዳዩ ስለገባን ነው ይሄ ነገር እንደዚህ መስፋፋት የጀመረው። እኔ ብዙ ቦታዎች ላይ ስላየውኝ ነው። እንግዲህ የዛሬ ጉዳያችን ይህንን ይመስላል። ይህንን ልንነግራችሁን የመጣ ነው። ያው ትንሽ ጫን ብያለሁኝ ዛሬ፣ ነገር ግን የግድ አስፈላጊ ስለሆነ ነው። ላልሰማ ሰሙ ጤና ይስጥልኝ። በያላችሁበት ሰላማችሁ ይብዛልኝ።
ራሳችሁን ጠብቁ። መልካም ሁሉ መልካም አዳር። በሰላም ያገናኘን።